سبسري. ما توفر ما هاي ثاني. ما يموت الدهون. كيف أنا تدفون بتشتاق أمارني أشين يندب اللهون. ندات الطاولة. مستو ما تماسلي من دون. بايا هوتيلون عند مست. إني أنا كمن ده. إني أم كوتا تكملين. بزوم مستو شار. أنا يوما ينازل الجبال. بغبيت أتدرسات كم شكر دون. عندي بايا هوتيلون تقدر لهم. እኔ ከጎኔ እንደ ጃኬት እንደ ሱሪ አጥልቼ እየበዞርኩ ደግሞ እንደገና የሰው ተቆማለ። ቤታችን ነው እናስቀምጠው። እኔ ካርታ አድርጌ ባግ አድርጌ ነው። እጅ ባየ ቦታው ክትፎ አለ። ታይ መልስ አልጣተ መልስ አልጣኝ። የምን መልስ? በእናችሁ አዎ ጣጣችሁ ጥሩ መስተንግዶ አገኛችሁ? አዎ። ስለዚህ መልስ የሚባል ነገር የለም። ከነቫቱ ይችላል። ምን ምን አርክ አንተ? ታመጣላህ ታመጣም? ካነፋቱ ይችላል መልስ የሚባል ነገር የላችሁ? ማን ነው ቫት የበላው? ካላወቅ ማጀመረ ሰው አስራዱ ማለት ማይንድ ላይ ደራላም አንተ ታመጣላህ ታመጣም? ደሞ እንዳበላ ባላሰሰንም እነን አታይ እንዴ? እሱን ተሰሰን አላሰሰንም አልበላም። አሁን ቫት አጥተስኩኝ በመድሃኒ ዓለም አሁን ቫት አጥተስኩ ባልታቸውን አይደለም እንዴ? አልበል ምን እንደ ያጨቃጨቃችሁ እንዴ? በንበላስ ታዲያ ሂሳብ እኮ ከፈለ መከፈል ማን ግዴታችሁ እኮ ማልሳለና እንዴ? ያልበላችሁትን በላችሁ ለምን ሰንታውት አላለኝ እንዴ? ቀድም ገምረኩት እየሰማው ነበር። እንኳን ሰሙ ምን ይደረግ? እንብላ እንኳን አላላችሁ እንዴ? በጣም አዝናለሁ። አላየሁት ምን ጀርባዬን ሰጥቼው። ጀርባ ምንድነው? ጀርባ ምን እንዴ? ታረስ ምንድነው? አጣም ያለው አጣም ያለው አጣም ያለው እንግሊዘኛ ነፍ ነው እንዴ? አይ ማለት ስለስለ እናርጓ ምንድነው? ምን ያው ገደነው ምንድነው? አጣው ተረጋግታችሁ ነው እንግሊዝ ያለው ባት ነው። አዎ ስለስለ የሆነ ነገር እኮ ነው። አልበላም ነፍተሻል ጄ አይቷስ እንዴት ነፋው ባይ ምን ማለት ነው? ባለቤት የነፋው ማለት ምን ማለት ነው? አይደለም ያው ለማስረዳት ፈቃዳለሁ። እንትብብ የተከበረች ቆላታ ባልታችኋል አንደናችሁ ባልተናል አስታርከን ያለ እኮ አሁንም እኮ የታናገርኩት ነገር ቅሬታ እንዳይሰማችሁ ምን ነው እሺ? እኔ ልጅ ማንገስ ያመጣው ነገር አለ። ባት ምን ባል ነገር አለ? በቃ ባት ነው። ባት ማለት ምን መሰለ? ምን ማለት ነው? ምንድነው አንተ ባለው? ክትፎ ክትፎ አው ለማንገስ ሙላ ተጋብዛል ማለት ምን